ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆች? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ ሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁንስ በአግባቡ እየተከታተላችሁ ነው? በደንብ አርጋችሁ እያጠናችሁ ነው? በጣም ጎበዝ ልጆች። ከኔ ጋርም የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ እየሰራችሁ እየሞከራችሁ የራሳችሁንም ደግሞ ችሎታዎች እያዳበራችሁ ነው አይደል? በጣም ጎበዝ ልጆችዬ። እሺ ልጆች፣ ለዛሬ እንግዲህ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? ምን ነበር እንሰራለን ያልኳችሁ? በጣም ጎበዞች፣ እዚች ጋር ያለችውን እንደዚች በእግር የምትነዳውን የልጆች መጫወቻ እያያችሁ ሁላችሁም እንደገመታችሁ አልጠራጠርም። ልጆች ዛሬ እንግዲህ እንደዚች የምታምረዋን በቀላሉ የፕላስቲክ ኮዳን በመጠቀም ቀጫጭን እንጨቶችን በመጠቀም የሚሰራ በእግራችሁ የምትነዱት የልጆች ወይም ደግሞ የእናንተም ልክ በየቤታችሁ ያለውን አይነት አስመስለን የምንሰራውን መጫወቻ ነው የምንሰራው። ታዲያ ልጆች ይህ እንደዚች ያለችዋን የምታምረዋን በፕላስቲክ ኮዳና በእንጨት የምትሰራዋን መጫወቻ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት እንደምታዩት እዚህ ጋር በአካባቢያችን በቀላሉ የምናገኘውን የፕላስቲክ ኮዳ ክዳን እናዘጋጃለን። እንዲሁም ደግሞ ልጆች ይህ ቀጫጭን እንጨቶችን እንደዚህ አይነት መጠን ያላቸውን እንጨቶች እናዘጋጃለን። መቀስ፣ ማጣበቂያም እንዳትረሱ። እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው ዘና የሚያደርጋችሁን አንድ የኢትዮጵያ ልጆች መዝሙር ልጋብዛችሁ። እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እዚህ ጋር እኔ 3 የፕላስቲክ ኮዳ ክዳኖችን አዘጋጅቻለሁ። እዚህ ጋር ደግሞ በምፈልገው መጠን የተቆረጡ ቀጫጭን እንጨቶችን አዘጋጅቻለሁ። በነገራችን ላይ ልጆችዬ፣ እናንተ በምትፈልጉት መጠን ማዘጋጀት ስለምትችሉ ነው እኔ ቆርጬ አዘጋጅቼ የመጣሁት እንጂ ልኬት ቢኖረው በልኬቱ አሳያችሁ ነበር። እናንተ ግን ትልቅም ትንሽም አድርጋችሁ እንደምትፈልጉት መስራት ስለምትችሉ በምትፈልጉት መጠን እንጨታችሁን ቆርጣችሁ በእኩል መጠን ታዘጋጃላችሁ። 3 እንደዚህ አይነት 3 እኩል መጠን ያላቸው እንዲሁም ደግሞ የፕላስቲክ ኮዳ ክዳኖች ውስጥ የምትገባ እንደዚች ደግሞ አነስ ያለች መጠን ያላትን እንጨቶች በመቁረጥ እኩል መጠን ያላቸውን አዘጋጅታችሁ የፕላስቲክ ኮዳችሁንም አዘጋጅታችሁ ስራችንን በጋራ እንጀምራለን ማለት ነው። በመጀመሪያ ቦታችንን እናስተካክልና እንደዚህ አድርገን ካዘጋጀን በኋላ ምንድን ነው የምናደርገው ልጆች? ይህ በመቀስ ጫፏን በመያዝ የፕላስቲክ ኮዳ ክዳኑን መሀል ላይ እንበሰዋለን። መሀል ላይ በደንብ መሀሉን አይታችሁ እንደዚህ አድርጋችሁ የፕላስቲክ ኮዳ ክዳኑን መሀል ላይ ብሱት፣ 3ቱንም ማለት ነው። እንደዚህ አድርገን ከበሳን በኋላ በመጀመሪያ 2 ውስጥ እንደዚህ እናደርግና እንደዚህ ቀጠን ያለውን እንጨት እናስገባለን። ስለተበሳ በቀላሉ ይገባልናል። እሺ ልጆች፣ እንደዚህ ሃይላንድ ክዳኖች ውስጥ አስገብተን በቀላሉ እንደሚንቀሳቀስ ካረጋገጥን በኋላ እንዳያስቸግረን በኋላ እየወጣ እየገባ እንደዚች ጠበቅ አድርጎ እንዲይዝልን በማጣበቂያችን እንጨቱና ፕላስቲክ ክዳኑን እንደዚህ እናያይዘዋለን።
እንደዚህ አርገን እኩል ከሆነ በኋላ በመቀጠል ደግሞ ጫፍና ጫፍ ላይ በመጀመሪያ እቺኛን ፕላስቲክ ኮዳ ክዳን እንደዚህ እንጨቱን እናስገባበታለን። በጣም ብዙ ትርፍ ከመጣ በመቀስ ቆርጠን እናወጣለን። ያርገን ካዘጋጀን በኋላ ልኬቱን ስለምናቀው ሁለቱን እንጨቶች ደግሞ የፕላስቲክ ኮዳዎቹ እንደዚህ ጠጋ ብለን አጣበቂያችንን እንቀባና እንጨቶቹን እናያይዛለን። በደንብ አርጎ እስኪይዝልን ድረስ ጊዜ ስለሚፈልግ በተቻለ በጥንቃቄ እንደዚህ እንዲይዝ እናደርጋለን። ከዛ እዚህኛው ደግሞ እንደዚህ አድርገን እንጨቱን እንዲይዝልን እንደዚህ እናደርግና እንጨቶቹ እንደዚህ እናደርጋለን። ከዛ እስኪጣበቅ ቀደም እንዳልኳችሁ እርስ በርሱ በደንብ እስኪጣበቅ ድረስ ጊዜ ስለሚፈልግ በደንብ አርገን እንይዘዋለን። እሺ ልጆች፣ በዚህ አይነት መንገድ መጀመሪያ ከስር ያለውን ክፍል እንደዚህ አርገን በደንብ አርገን እንዲጣበቅ አርገን አዘጋጀን። በመቀጠል ደግሞ እዚህ ጋር የምታዩትን እዚህ ጋር የመጫወቻውን መያዣ ለመስራት ደግሞ አንድ ድጋፍ ስለሚያስፈልገው ከዚህ ጋርና እዚህ ጋር እንለካና ምን ያህል እንደሚያስፈልገን እንቆርጣለን። ከዛ መጀመሪያ እንጨቱን እናጣብቅና እንዲደግፈው ደግሞ ያንን ተደራቢውን እናረግለታለን። እሺ ልጆች፣ እንደዚህ አድርገን በደንብ እስኪይዝ ድረስ እንግዲህ ቅድም እንደነገርኳችሁ ጊዜ ስለሚፈልግ ማጣበቂያውን በደንብ እያደረግን እስኪይዝልን ድረስ በትዕግስት እንጠብቀዋለን። እንዲያርጎ ከያዘልን በኋላ በዚች ትንንሽ እንጨቶችን በመጠቀም ደግሞ የበለጠ ውበቱ እንዲጨምር እናደርገዋለን። ያደርገን ደግሞ የበለጠ ውበቱን መጨመር እንችላለን። አሁን የቀረን ልጆች ይሄ ከላይ እጀታው ነው። እንደ እጀታ እጁን ይዘን የምንጫወትበትን ክፍል ደግሞ ቀጠን ያለውን እንጨት አንዱን እንቆርጥና እዚህ ጋር ቀስ ብለን እንደዚህ ካናቱ ላይ ማጣበቂያውን በማድረግ እንዲይዝልን እናደርጋለን። እሺ ልጆች፣ ተመልከቱ እንዴት የሚያምር ቆንጆ በቀላሉ እንግዲህ ፕላስቲክ ኮዳንና እንጨትን በመጠቀም እንደዚህ የሚያምር በእግራችን እየገፋን የምንጫወትበትን መጫወቻ ማዘጋጀት እንደቻለን። በጣም ያምራል አይደል? ሁላችሁም ወደዳችሁት? በቀላሉ በቤታችሁ በምታገኙዋቸው እንደዚህ ቀላል ነገሮች በመጠቀም እንግዲህ የራሳችንን የፈጠራ ችሎታችንን ማዳበር እንችላለን ማለት ነው። ዛሬ እንግዲህ እንደዚች የምታምሯን በጣም በቀላሉ የምትሰሯን የልጆች መጫወቻ ነበር ይዤላችሁ የመጣሁት። ልጆችዬ፣ እንግዲህ እናንተን በየቤታችሁ እስኪ ሞክሯትና እዩዋት። በነገራችን ላይ ነገ ስታድጉ ከዚህ የተሻሉ ነገሮችን የምታመርቱ ብቁ ልጆች እንድትሆኑ ዛሬ በአካባቢያችሁ ላይ በወዳደቁ ነገሮች እንደዚህ የሞከራችሁ ያላችሁን የፈጠራ ችሎታ ማዳበርና ማውጣት ይኖርባችኋል። እሺ ልጆችዬ፣ እንግዲህ ለዛሬ እንደዚች የምታምረዋን ቆንጆን ስራ ነበር ይዤላችሁ የመጣሁት። በሚቀጥለውም ጊዜ ስንገናኝ ደግሞ ልክ እንደዚሁ እናንተን የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። በቀላሉ ወረቀትን በመቆራረጥ የሚሰራ አሳ ነባሪ ነው የምንሰራው። ታውቃላችሁ አይደል? አሳ ነባሪ ውሃ ውስጥ ከሚኖሩት እንስሳት በጣም ትልቁ እንደሆነ። ታዲያ በወረቀት እንዴት አድርገን እንደምንሰራው አሳያችኋለሁ። በቀላሉ ወረቀትን አጥፈን በመቁረጥ ትልቁን አሳ ነባሪ እንሰራለን። እሺ ልጆች፣ የአሳ ነባሪውን ለመስራት ታዲያ የሚያስፈልጉን ነገሮች አሉ። በዋነኛነት ሰማያዊ ቀለም ያለው ወረቀት የምታገኙ ከሆነ እሱን ታዘጋጃላችሁ። ካልሆነ ግን በአካባቢያችሁ የምታገኙትን ማንኛውም ወረቀቶች ታዘጋጃላችሁ። ማጣበቂያ፣ ማርከር፣ መቀስ፣ እነዚህም ነገሮች ስለሚያስፈልጉ እነዚህንም ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ሰርታችሁ ጠብቁኛላችሁ። እሺ በጣም ጎበዞች፣ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።